የመተከል ዞንን የጸጥታና የህግ ማስከበር ስራን የተረከበው ግብረ ኃይል በሽፍታው ቡድን ላይ እርምጃ በመውሰድ ተቆጣጥሯቸው የነበሩ ቦታዎችን ማስለቀቅ መቻሉን አስታወቀ። ባለፈው መህር በ13.4 ሚሊዮን ሄክታር መሬት ከለማው ሰብል በ9 ሚሊዮን ሄክታር ላይ የነበረው መሰብሰቡን ግብርና ሚኒስቴር አስታወቀ። ሲሸልስ የኮሮና ቫይረስ ክትባት መስጠት መጀመሯን አስታወቀች። አሜሪካ በየመን የሚገኘውን የሐውቲ ታጣቂዎች ቡድንን በአሸባሪዎች ዝርዝር ውስጥ ልታስገባ ነው። ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ፕራይም ሚዲያ ነው። ከፕራይም ሚዲያ የዕለቱ ዜና ፕራይም ይዘን ቀርበናል። በዕለቱ ዜና ፕራይም ከሀገር ውስጥ ከውጭ እንዲሁም ደግሞ የአየር ትንበያ፣ የቢዝነስና የስፖርት ዘገባዎችን አካተን ከእናንተ ጋር ቆይታ እናደርጋለን። ዜናውን እየመራሁ ዘላለም መሉ ከመላ የስቱዲዮና የስርጭት ክፍል ባለሙያዎች ጋር አብሬ ቆይታ አደርጋለሁ። የመተከል ዞንን የጸጥታና የህግ ማስከበር ስራን የተረከበው ግብረ ኃይል በሽፍታው ቡድን ላይ እርምጃ በመውሰድ ተቆጣጥሯቸው የነበሩ ቦታዎችን ማስለቀቅ መቻሉን አስታወቀ። የጸጥታና የህግ ማስከበር ስራውን በአንድ ወር ጊዜ ውስጥ አጠናቆ ለአስተዳደሩ ለማስረከብ ቅድ ነድፎ እየተንቀሳቀሰ ያለው ግብረ ኃይሉ የሁለት ሳምንት ስራውን መገምገም ጀምሯል። በዚህም የጉሙዝ ህዝቦች ዴሞክራሲያዊ ንቅናቄ፣ ኦነግ ሸኔና ሌሎችም የአማጺው የህወሓት ቡድን አባላት ሙሉ በሙሉ ካልተደመሰሱ በአካባቢው ዘላቂ ሰላም ለማስፈን አስቸጋሪ እንደሚሆን ተነስቷል። ከጥፋት ቡድኑ ውድመት የተረፈው የአርሶ አደሮች ሰብልም ከመከላከያ ሰራዊትና ከጸጥታ ኃይሉ ጋር በመቀናጀት እየተሰበሰበ ነውም ተብሏል። በመተከል ኃላፊነታቸውን ያልተወጡ የወረዳና የቀበሌ ስራ ኃላፊዎች እንዲነሱ፣ ወንጀል ያለባቸውም በህግ እንዲጠየቁ እየተደረገ ነው። በተጨማሪም አዲስ የሚመረጡ የስራ ኃላፊዎች ህዝብ መምራት የሚችሉት በህዝብ ፊት ቀርበው ተቀባይነት ሲያገኙ ብቻ መሆኑም ይህም እየተደረገ ነውም ተብሏል። ትምህርት ቤቶችን የመማር ማስተማር ማስጀመር፣ የጤና ተቋማትን ሙሉ በሙሉ ለአገልግሎት ክፍት ማድረግና ተፈናቃዮች ወደ ቀያቸው መመለስ የቀጣዮቹ ሁለት ሳምንት ስራ እንደሚሆኑም ተገልጿል። ኢዜአ ነው የዘገበው። ጠቅላይ ኤታማዦር ጄኔራል ብርሃኑ ጁላ ከጅቡቲ ህዝብና መንግስት ከተበረከተላቸው የሀገሪቱ የመጨረሻ ደረጃ ከፍተኛ ኒሻን የሀገር መከላከያ ሰራዊት ለቀጠናው እያበረከተ ላለው ሰላምና እውቅና የሰጠ መሆኑን ገለጹ። በጅቡቲ የሀገሪቱ ከፍተኛ የሜዳሊያ ኒሻን የተበረከተላቸው የመከላከያ ጠቅላይ ኤታማዦር ሹም ጄኔራል ብርሃኑ ጁላ አዲስ አበባ ሲገቡ ነው ይህንን ያሉት። መንግስት ህግ የማስከበር እርምጃ በወሰደበት ወቅት በርካታ የጎረቤት ሀገራት ቀጠናውን ይረብሻል በሚል ስጋት አድሮባቸው እንደነበርም ያነሱት ጄኔራሉ፣ ነገር ግን ጀግናው የመከላከያ ሰራዊታችን የህግ ማስከበር እርምጃውን በአጭር ጊዜ በድል ማጠናቀቁ በቀጠናው ሀገራት አድናቆት እንዲቸሩ አድርጓልም ብለዋል። ጠቅላይ ኤታማዦር ሹም ጄኔራል ብርሃኑ ጁላ በጅቡቲ ፕሬዝዳንት ሙሉ ፍቃድ የሀገሪቱ የመጨረሻ ከፍተኛ ኒሻን ከጅቡቲ ጠቅላይ ኤታማዦር ሹም ጄኔራል ዘካሪያ ሼህ ኢብራሂም የተበረከተላቸው መሆኑም ይታወቃል። ዘገባው የኢዜአ ነው። ባለፈው መህር 13.4 ሚሊዮን ሄክታር መሬት ከለማው ሰብል በ9 ሚሊዮን ሄክታር ላይ የነበረው መሰብሰቡን ግብርና ሚኒስቴር አስታወቀ። በሚኒስቴሩ የሰብል ልማት ዳይሬክተር አቶ ኢሳያስ ለማ ለኢዜአ እንደተናገሩት በ2012ና 2013 የመኸር እርሻ በተለያዩ የአገሪቱ አካባቢዎች 13.4 ሚሊዮን ሄክታር መሬት በሰብል ተሸፍኗል። ከዚህ ውስጥ በ9 ሚሊዮን ሄክታር ላይ የነበረው ሰብል መሰብሰቡን የገለጹት ዳይሬክተሩ በትግራይ ክልል ምርት ቢሰበሰብም የተቀናጀ መረጃ ባለመኖሩ በአሃዙ አልተካተተም ብለዋል። በመኸር እርሻ ከእቅድ በላይ መታረሱን ገልጸው በአገሪቷ አብዛኛው ምርት መሰብሰቡን የቀረው ከ15 በመቶ በታች መሆኑንም ተናግረዋል። በዚህ ወቅት 16 ሚሊዮን ኩንታል በላይ የአፈር መዳበሪያ ተዘጋጅቶ እንደነበርም ተገልጿል። በዚህም 80 በመቶ ጥቅም ላይ መዋሉን፣ ቀሪው ለመስኖ ለበልግ እርሻ እንደሚውልም ተጠቁሟል። ለመኸር እርሻ ከ700 ሺህ ኩንታል በላይ ምርጥ ዘር ለአርሶ አደሮች መቅረቡንና እንደ አፈሩ ተስማሚነት ከአምስት አይነት በላይ የአፈር ማዳበሪያ ጥቅም ላይ መዋሉንም ተናግረዋል። እንደ ዳይሬክተሩ ገለጻ ኮሮና ቫይረስ፣ የጎርፍ አደጋና የአንበጣ መንጋ በሰብል ምርት ላይ በቤተሰብ ደረጃ የተወሰነ ተጽዕኖ ቢያስከትልም በአገር ደረጃ ለማግኘት በታቀደው ምርት ላይ ተጽዕኖ አላደረሰም። ምርትና ምርታማነት ለማሳደግ እንዲቻል ከ3 ሚሊዮን ሄክታር በላይ መሬት በአገር አቀፍ ደረጃ በኩታ ገጠም እርሻ እንዲለማ መደረጉንም ነው ዳይሬክተሩ የገለጹት። በመኸር እርሻው እንደ አገር ከ1 ሚሊዮን ሄክታር በላይ መሬት በትራክተር መታረሱን አቶ ኢሳያስ ለኢዜአ ገልጸዋል።
የኮሮና ቫይረስ ስርጭትን ለመግታት ለስድስት ወር የሚቆይ ንቅናቄ ዛሬ ጀምሯል። ንቅናቄው በመዘናጋት ምክንያት ወደ ከፍተኛ ሀገራዊ አደጋ እየተሻገረ ያለውን የኮሮና ቫይረስ ስርጭት መግታትን ዓላማ ያደረገ መሆኑን የጤና ሚኒስቴር አስታውቋል። በኢትዮጵያ ከቅርብ ጊዜ ወዲህ በሚመረመሩ ዜጎች ውስጥ በኮቪድ-19 የሚያዙ ሰዎች ቁጥር እየጨመረ መምጣቱን በቫይረሱ ከተያዙት ውስጥ ደግሞ ለከፍተኛ ህመም የሚጋለጡ መጨመራቸውና የመተላለፍ መጠኑ ከፍተኛ የሆነው የኮቪድ-19 ንቅናቄውን ለማስጀመር ምክንያት ናቸውም ተብሏል። በመሆኑም የቫይረሱን ስርጭት ለመግታት በቀጣይ 6 ወራት የሚሰሩ ስራዎች ይፋም ተደርጓል። በዚህም የህዝብን ንቃት የማሳደግ ስራ በልዩ ትኩረት ይሰራልም ተብሏል። 30 ሚሊዮን ጭምብል አቅም ለሌላቸው ማከፋፈል፣ ጭምብል ላላደረገ ዜጋ አገልግሎት ያለ መስጠትና በተማሪዎች የሚከወን የቅስቀሳና የግንዛቤ ማስጨበጫ ፕሮግራሞችም ተጠቃሽ ናቸው። በተጨማሪም ኮቪድ-19ን ለመከላከል የወጣው መመሪያ 30/2013 ተግባራዊ እንዲደረግ የክትትልና የቁጥጥር ስራ ይሰራልም ተብሏል። በኦሮሚያ ክልል ምስራቅ ሸዋ ዞን በቀዳማዊት እመቤት ጽሕፈት ቤት በ25 ሚሊዮን ብር ወጪ የተገነባው ኢፋ ሊበን ሁለተኛ ደረጃ ትምህርት ቤት ተመረቀ። በኦሮሚያ ክልል ምስራቅ ሸዋ ዞን ሊበን ጨቋላ ወረዳ ጓንጓ ቀበሌ ለምረቃ የበቃው የሁለተኛ ደረጃ ትምህርት ቤት ግንባታ አንድ ዓመት የወሰደ ሲሆን በዚህ ዓመት 220 ተማሪዎችን ተቀብሎ ማስተማር ይጀምራልም ተብሏል። በክልሉ የዛሬውን ጨምሮ በሰሜን ሸዋ፣ በምዕራብ ሐረርጌና በምዕራብ ጉጂ ዞኖች በቀዳማዊት እመቤት ጽሕፈት ቤት ወጪ የተገነቡ የሁለተኛ ደረጃ ትምህርት ቤቶች ወደ ሥራ ገብተዋል። በተጨማሪም በተያዘው ዓመት በክልሉ ምዕራብ አርሲ፣ ምዕራብ ሸዋ፣ ምዕራብ ወለጋ፣ ጅማ ዞኖች በጽሕፈት ቤቱ አማካኝነት ትምህርት ቤቶች እንደሚገነቡም ታውቋል። በቀዳማዊት እመቤት ጽሕፈት ቤት የሚገነቡ ትምህርት ቤቶች ረጅም ርቀት ተጉዘው የሚማሩ ተማሪዎች በአቅራቢያቸው ትምህርታቸው እንዲከታተሉ የማስቻልና የትምህርት ተደራሽነት የማስፋት ዓላማ ያላቸው ናቸውም ተብሏል። በተጨማሪም ጽሕፈት ቤቱ ትምህርት ቤቶች በሌሉባቸው አካባቢዎች ትምህርት ቤቶችን በመገንባት ለአካባቢው ማህበረሰብ እያስረከበ መሆኑን ተገልጿል ሲል ኢዜአ ዘግቧል። ውድ ተመልካቾቻችን አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። በቅድሚያም አፍሪካ ሲሸልስ የኮሮና ቫይረስ ክትባት መስጠት መጀመሯን አስታወቀች። በዚህም ከጊኒ ቀጥላ ሁለተኛው አፍሪካዊት አገርም ሆናለች። የሲሸልስ ፕሬዝዳንት ዋቫል ራማካላዋን የመጀመሪያውን ክትባት በቀጥታ ቴሌቪዥን ስርጭት እየታዩ ተከትበዋል። የጤና ባለሙያዎችና እድሜያቸው ከ65 ዓመት በላይ የሆኑ ሰዎች ክትባቱን ይወስዳሉ የተባለ ሲሆን ከዚህ በመቀጠልም ክትባቱ ለሌሎች ይዳረሳልን ተብሏል። ሀገሪቱ ቻይናና ሩሲያ በለጸጉትን ክትባት በእርዳታ አግኝታለችም ተብሏል። ሀገሪቱ ከሁለት ወር እስከ 3 ወር ባለው ጊዜ ውስጥ ካሏት 98,000 ህዝብ 70%ን ለመከተብ አቅዳለችም ነው የተባለው። ዘገባው የቢቢሲ ነው። በዲሞክራቲክ ሪፐብሊክ ኮንጎ በታጣቂዎች በተሰነዘረ ጥቃት 6 የፓርክ ጠባቂዎች መገደላቸው ተሰማ። ጥቃቱ የደረሰው በሀገሪቱ ምስራቃዊ ክፍል በሚገኘው ዝነኛውና በዩኒስኮ የዓለም ቅርስነት በተመዘገበው የቪሩንጋ ብሔራዊ ፓርክ ነው። ጥበቃዎቹ የጥቃቱ ሰለባ የሆኑት በፓርኩ በእግር እየተዘዋወሩ አካባቢውን ሲቃኙ ነው የተባለ ሲሆን የመንግሥት ባለሥልጣናት ለድርጊቱ በአካባቢው ከሚንቀሳቀሱ በርካታ ታጣቂ ኃይሎች መካከል ማይ ማይ የተባለው ቡድንም ወንጅለዋል። እምብዛም ከመንግሥት ቁጥጥር ውጭ እንደሆነ የሚነገረው ምስራቃዊ የኮንጎ ክፍል በሚገኘው በዚህ ፓርክ የሚሰሩ ሰራተኞች በተደጋጋሚ ጥቃት ሰለባ እንደሚሆኑ ያስታወሰው የቢቢሲ ዘገባ ባለፈው የፈረንጆቹ ዓመት ሚያዝያ ወር 13 የፓርኩ ጥበቃዎች ስለመገደላቸውም ጽፏል። የፓርኩ ኃላፊዎች በሰጡት መግለጫ የመጀመሪያ ደረጃ የምርመራ ውጤት ጥበቃዎቹ ሆነ ተብሎ በተዘጋጀ ወጥመድ ራሳቸው መከላከል በማይችሉበት ሁኔታ ውስጥ እንዲገቡ ተደርጎ ስለመገደላቸው አመልክቷልም ብለዋል። ከጥቃት አድራሾቹ መካከል ሁለቱ ስለመገደላቸውም ነው ያከሉ ሲል አሶሺየትድ ፕሬስን ዋቢ አድርጎ የዘገበው ቢቢሲ ነው። የአሜሪካ ሕግ መወሰኛ ምክር ቤት ፕሬዝዳንት ዶናልድ ትራምፕን ከስልጣን ለማስወገድ ለሁለተኛ ጊዜ ክስ ሊከፍትባቸው ከጫፍ መድረሱ እየተነገረ ነው። ትራምፕ ባለፈው ጃንዋሪ 6 በአሜሪካ መንግሥት መቀመጫ ካፒታል ሂል ለተፈጠረው ሁከት ደጋፊዎቻቸውን አነሳስተዋል በሚል ምክንያት ለሁለተኛ ጊዜ የፕሬዝደንሻል ኢምፒችመንት ሰለባ ሊሆኑ ስለመቃረባቸው እየተዘገበ ነው።
ስልጣናቸውን ለተመረጡ ፕሬዝዳንት ጆ ባይደን ለማስረከብ በጣት የሚቆጠሩ ቀናት የቀራቸው ፕሬዝዳንቱ በታሪክ ለሁለተኛ ጊዜ መሰለ ኪስ ሂደት የሚከፈትባቸው የመጀመሪያው የአሜሪካ ፕሬዝዳንት መሆናቸው አይቀሬ ነው ተብሏል። ዲሞክራሲ የምክር ቤቱ አባላት ክሱን ዛሬ ይፋ እንደሚያደርጉ የተናገሩ ሲሆን ከባድና በመንግስት ላይ አመጽ የመቀስቀስ ወንጀል የክሱ ጭብጥ ይሆናልም ተብሏል። የኮንግረስ አባላቱ ትራምፕ የፕሬዝዳንትነት እምነትን አግዱለዋል ሲሉ የሞገቱ ሲሆን በሳቸው አነሳሽነት የተፈጸመው ድርጊትም በመጪው የጆ ባይደን አስተዳደር ዘመንም ሆነ በቀጣይ የአሜሪካ ፖለቲካ ጥላ እንዲያጠላ ያደረገ ነው ተብሏል። ይህ ፕሬዝዳንቱን ከስልጣን የማውረድ ክስም የትራምፕን በየትኛውም የአሜሪካ ስልጣን የመወዳደር መብታቸው የሚከለክል ይሆናልም እየተባለ ነው ሲኤንኤን እንደዘገበው። አሜሪካ በየመን የሚገኘውን የሃውቲ ታጣቂዎች ቡድንን በአሸባሪነት ዝርዝር ውስጥ ልታስገባ ነው። የአሜሪካው የውጭ ጉዳይ ሚኒስትር ማይክ ፖምፒዮ እንዳሉት ታጣቂ ቡድኑ በአሸባሪነት ሊፈረጅ ነው። በታጣቂ ቡድኑ ላይ ዘግይቶ የተወሰደው እርምጃ ቡድኑ የሚያደርሰው ሰብአዊ ቀውስ የከፋ ሊያደርገው ይችላልም ተብሏል። ተመራጩ ጆ ባይደን ወደ ስልጣን ሊመጡ 10 ቀን ሲቀራቸው ትናንት እሁድ ይፋ የተደረገው መረጃ አዲሱ የአሜሪካ አስተዳደር ከሃውቲ ታጣቂ ቡድን ጋር ትስስር ካላት ኢራን እና ሳውዲ አረቢያ ጋር የጀመረውን የዲፕሎማሲ ጉዞ ውስብስብ ሊያደርገው ይችላልም ተብሏል። እንደ ማይክ ፖምፒዮ ገለጻ አሜሪካ ታጣቂ ቡድኑን በሸባሪ ዝርዝር ውስጥ ልታስገባ ያቀደችው ድንበር ተሻጋሪ ጥቃቶችን ጨምሮ በንጹሃን ህዝብ በመሰረተ ልማት በንግድ መርከብ ላይ ለተፈጸመው ጥቃት ተጠያቂ ነው ያለችውን አንሳር አላህን በቁጥጥር ስር ለመዋል ነው ብለዋል። ዲሰምበር 30 በየመን አደን ከተማ አውሮፕላን ማረፊያ በተፈጸመው ጥቃት 26 ሰዎች የተገደሉበትን ጥቃት ለአብነት ያነሱት የውጭ ጉዳይ ሚኒስትሩ ከሃውቲ አማጺዎች ቡድን ጀርባ የሳውዲ መንግስት መኖሩንም ጠቁመዋል። በርካታ ሰዎች መገደላቸው በቀጠናውና በየመን የተጀመረው የሰላም ድርድር ወደ ግጭት እንዲያመራ መደረጉንም ማይክ ፖምፒዮ አክለው ገልጸዋል። ዘገባው የአልጀዚራ ነው። የመተከል ዞንን የጸጥታና የህግ ማስከበር ስራን የተረከበው ግብረ ኃይል በሽፍታው ቡድን ላይ እርምጃ በመውሰድ ተቆጣጥሯቸው የነበሩ ቦታዎችን ማስለቀቅ መቻሉን አስታወቀ። ባለፈው መኸር በ13.4 ሚሊዮን ሄክታር መሬት ከለማው ሰብል በ9 ሚሊዮን ሄክታር ላይ የነበረው መሰብሰቡን ግብርና ሚኒስቴር አስታወቀ። ሲሸልስ የኮሮና ቫይረስ ክትባት መስጠት መጀመሯን አስታወቀች። የአሜሪካ ህግ መወሰኛ ምክር ቤት ፕሬዝዳንት ዶናልድ ትራምፕን ከስልጣን ለማስወገድ ለሁለተኛ ጊዜ ክስ ሊከፍትባቸው ከጫፍ መድረሱ እየተነገረ ነው። ክብሯትና ክብሯን ተመልካቾቻችን ከፕራይም ሚዲያ ወደ እናንተ ሲደርስ የነበረው ዜና ፕራይም ይህን ይመስላል። አብራችሁን ስለነበራችሁ እናመሰግናለን። ከቀሪ የፕራይም ሚዲያ ዝግጅቶች ጋር መልካም ቆይታ ይሁንላችሁ። ዜናውን እየመራው ዘላለመሉ ከመላይ ስቱዲዮና የስርጭት ክፍል ባለሙያዎች ጋር አብሬ በመሆን ነው። ጤና ይስጥልኝ።